ለአንተ ትሽትንባ የማትችለው ነገር ውስጥ ገብተህ ታስራ አረፍካ አይደል? አይውርደት። አሁን ለድርድር የሚያክል ትልቅ ነገር መጥተህ ከሴት ጋር ተጣልተው እስር ቤት ገብታል ቢባል ሰው ምን ይላል? አዎ፣ አንተ ደግሞ የሆንክ ዝም ብለህ ቆለለኝ ነገር ነህ። ሁሉን ነገር ማካበድ ትወዳለህ። ባይሆን እኔ የፈራሁት ዲማን እንዳይሰማ ነው። ለአልሰሜ ግባ በልት አለ ውድ ዜናዊ። ለሶሻል ሚዲያ ሁሉ ለእርድት እየተቀባበልልህ ነው። ምን ብለው ነው ደግሞ የሚቀባበሉት? ምድር አሽቃባጭ ይህኔ ኢትዮ አኒሜሽን ምናምን የምትላቸው የዩትዩብ ቻናሎች ይሆናሉ። ለመጠጥ ቤት ውስጥ በሴት መደብደብህን ነዋ። እረ ወሬ፣ እረ ወሬ። ቲ አንተ ራሱ አላየህም እንዴ? አራቱንም በአንድ ቦክስ ስለጥፋቸው። ወሬኛ፣ ስለምን አራት ሰው ነው የምታወራው? ልጅቷ በቦክስ ጥላህ ላይህ ላይ ኢቦንጎ ስትጨፍር፣ አንተ ከታች እየተንፈራፈርክ ድረስልኝ እያልክ ስትጮህ ሳቅን መቆጣጠር አልቻልኩም ነበር። ትሽ ተው እባክህ። የአገላጋዮቹን ዝላልነት ነው እንጂ ጥርሴ ራሱ አይሸረፍም ነበር። ወይኔ ጌች፣ የአራድየው ልጅ። ቆይ ግን ችኳ ማነች? ታውቃታለህ እንዴ? ወይ አይ፣ አንተ ግድህን አልሰማህም። ተዋርደህ አዋረድከን። ልጅቷ የኦባሳንጆ ልጅ ነች። ወይኔ ሸበለው፣ ዘንድሮ ተበላው የምትለው እዚህ ጋ ነው እንግዲህ።